እንዴት ናችሁ ውድ የቻናሌ ተከታታዮች? ቻናሌ እንዳያችሁት አዲስ ነው። ስለዚህ ሰብስክራይብ እና ላይክ በማድረግ ከጎኔ እንድትሆኑ በአክብሮት ጠይቃችኋለሁ። ዛሬ ይዤላችሁ የመጣሁኝ እንዴት አድርገን በስልክ ኤክሴልን ተጠቅመን የተማሪዎችን ግሬድ መስራት እንደምንችል ነው የሚያሳያችሁ። ብዙ ጊዜ ስለ ኤክሴል ስነሳ ብዙ ጊዜ አይምሮአችን ላይ የሚመጣው ምንድነው? ኮምፒውተር ወይስ ደግሞ ዴስክቶፕ ነው። ብዙዎቻችን ግን በስልክ ተጠቅመን እንዴት የተለያየ ካልኩሌሽኖችን በስልክ ተጠቅመን እንደምንሰራ ነው የማናውቀው፣ እንዴት እንደምንሰራ ነው የማናውቀው ማለት ነው። ስለዚህ ዛሬ ደግሞ ይዤላችሁ የመጣኝ በስልካችን እንዴት የተማሪዎችን ግሬድ እንዲሁም ማርኮችን እንዴት መስራት እንደምንችል ነው። ስለዚህ ቪዲዮውን ከመጀመራችሁ በፊት ቪዲዮውን ላይክ በማድረግ ጀምሩ እላችኋለሁ። ቀጥታ ወደ ቪዲዮ እንግባ። ምንድነው የምናደርገው? ይሄ አፕ ነው የሚያስፈልጋችሁ ማለት ነው። wit'ēti ኦፊስ የሚለው ይሄ እዚህ ጋር የምታዩት አፕ ያስፈልጋችኋል ማለት ነው። እሱን ከሌላችሁ ቀጥታ ከፕሌይ ስቶር በማውረድ ተጠቀሙበት። ቀጥታ ምንድነው የምናደርገው? ወደ አፑ እንገባለን ማለት ነው። wit'ēti ኦፊስ የሚለው ማለት ነው። እሱ ጋር ከገባን በኋላ ምንድነው ቀጥታ ምንድነው እቺ ፕላስ ምልክቷ እሷን ነው የምንከፍተው። እዚህ ጋር ታያችኋል አይደል? እዚች ጋር እቺኛውን ማለት ነው። እዚች ጋር እሷን እንከፍታታለን። እሷን ስንጫናት ይሄ ዶክመንት ፕሬዘንቴሽን ስፕሬድሺት የሚለው ይመጣልናል ማለት ነው። ቀጥታ ምንድነው የምናደርገው? ስፕሬድሺት የሚለውን እንከፍታለን። ያው ብላንክ ስለምንፈልግ ብላንኩ ላይ እንጫናለን። ቀጥታ ይሄንን ፔጅ ያመጣልናል ማለት ነው። ይሄን ፔጅ ሲያመጣልን ምንድነው ሮው እና ኮሎመን ያው እንደምታዩት ነው። ሮው እና ኮሎመን በዚህ ላይ ተንተርሰን ነው ማለት ነው እንትናችንን የምንሰራው። ቀጥታ ኤዲት የሚለውን ትጫናላችሁ። ያው ስም ነው። አሁን ለምሳሌ ኔም ኦፍ ስቱደንት እንላለን እዚህ ጋር ኔም ኦፍ ስቱደንት ካልን በኋላ ቀጥታ እዚች ጋር የተለያየ ያው እንደዚህ አይነት ነገሮችን ያው ማስፋትም እንደ ልባችሁ እንትን ማድረግ ትችላላችሁ ማለት ነው። እንትኑ አሁን እዚች ጋር አንዱን እስኪ ለምሳሌ አምሃሪክ እንበለው። አምሃሪክ እዚች ጋር እንግሊሽ፣ እዚች ጋር ማስ ጀጅ፣ እዚች ጋር ያው የምትማሩትን ወይ የምታስተምሩትን እንዳለ ኮርሶችን መሙላት ነው ማለት ነው። በቃ ሶስቱን ለኤግዛምፕል ከወሰድነው ይበቃናል። እዚህ ጋር ምንድነው የምናደርገው? ቶታሉን ነው የምናስቀምጠው። ቶታል እዚህ ጋር ቶታሉን ነው የምንሰራው ማለት ነው። እዚህ ጋር ቶታሉን ከሰራን በኋላ አቭሬጅ እንሰራለን። እዚህ ጋር አቭሬጁን እናስቀምጣለን። እዚህ ጋር ደግሞ ራንክ ዛሬ ደግሞ እነዚህ ሶስቱን እንዴት መስራት እንደምንችል ቶታል፣ አቭሬጅ እና ራንክን እንዴት መስራት እንደምንችል አሳያችኋለሁ ማለት ነው። እዚህ ጋር እንደሞላ ነው ኔም ኦፍ ስቱደንት ያው ለኤግዛምፕል ስለሆነ ለምሳሌ ስለሆነ ዝም ብለን የሆነ ነገር እንጻፍ እስኪ። ኦኬ እዚች ጋር አብነት ራሄል ጨላ በቃ ያው ትሞላላችሁ። ከሞላችሁ በኋላ ምንድነው የምታደርጉት? እንትኖቹን መሙላት ነው። ቀጥታ ግሬዶቹን መሙላት ነው። ግሬዶቹን ቶታሉ ማለት ነው። ለምን አሁን እዚህ ጋር እየሰራን ያለ ነው ምንድነው ድምሩን ነው። የተለያየ ኮርሶች አሉ። የተለያየ ኮርሶችን አንድ ላይ አምጥተን ቶታላቸውን እንደገና ራንካቸውን አብሬያቸውን የምናወጣበት ስለሆነ በአማርኛ ለምሳሌ ይሄ የመጀመሪያው 89 ካመጣ ነው 90 ባያመጣ እስኪ 85 ባመጣ እዚች ጋር እስኪ 95 እናድርገው። እንግሊሽ እዚች ጋር 99 እናድርገው። እዚህ ጋር 78 98 98
ለምሳሌ ስለሆነ ችግር የለውም። እዚህ ጋር 80 89 84 93 እንደዛ እናርግና ከዛ በኋላ ምንድነው የምናደርገው? እንደዚህ ከሞላ ነው በኋላ ቀጥታ ምንድነው ቶታሉ ነው የምንሰራው። ዋናው ነገር እዚህ ጋር ነው። ቶታሉን ለመስራት ምንድነው የምናደርገው? እዚህ ጋር ኤፍ ኦፍ ኤክስ እዚች ጋር ያያችኋል። ኤፍ ኦፍ ኤክስ እያያችሁት ነው አይደል? ኤፍ ኦፍ ኤክስ እንደምታዩት ይኸው እዚች ጋር ነው ኤፍ ኦፍ ኤክስ። እሱን መጫን ነው። ኤፍ ኦፍ ኤክስን ከተጫናችሁ በኋላ ሳም የምትለዋ እዚች ጋር እንዳለች ሳም የምትለዋ ሳም እሷን ነው የምንነካት። እዚህ ጋር ያያችሁ አይደል? ሳም የምትለዋን ከነካም በኋላ እንዳለ አንድ በአንድ እንነካቸዋለን ማለት ነው ለመደመር። አማርኛ እንግሊዝኛና ማት ካረግን በኋላ ምንድነው እዚች ጋር ራይት ምልክቷ እዚች ጋር አለች። እሷን እንጫናታለን። ይኸው ደምሮን እንዳመጣልን ነው ማለት ነው 268። ስለዚህ እንደዚህ ካረግን በኋላ ምንድነው ይሄንን ድራግ ማድረግ ብቻ ነው ከኛ መጥቶ ፊል የምትለዋን እንነካታለን። ከዛ በኋላ ድራግ ነው የምናረጋት። ድራግ እዚች ጋር ይሄው እንደምታዩት ነው ሰራልን ማለት ነው። ድምሮን ሰርቶልናል። በቀላሉ ምን አረግን ማለት ነው? ድምሮን ሰርቶልናል። ቀጥታ አቨሬጅ ነው የምንሰራው። እንደ ቅድሙ አቨሬጅ ለመስራት እዚች ጋር ከተጫናችሁ በኋላ ኤፍ ኦፍ ኤክስ አለ። ኤፍ ኦፍ ኤክስ ከነካችሁ በኋላ እዚህ ጋር የለም አቨሬጅ። ስለዚህ እንገባና ኦል ውስጥ እንገባለን። አቨሬጅ ከዛ በኋላ አቨሬጅን እንፈልጋለን። አቨሬጅ ይኸው አቨሬጅ እዚች ጋር እንደምታዩት ነው። እዚህ እያያችሁ ነው አይደል? አቨሬጅ የምለውን እንነካታለን። አቨሬጅ ደግሞ እንዴት ነው የምንሰራው? አቨሬጅንም ያው እንደ ድምሩ ነው ማለት ነው። እንደ ድምሩ ነው። አንደኛ፣ ሁለተኛ፣ ሶስተኛ እናረግና ቶታሉን አንጨምርበትም። ምክንያቱም ቶታል ራሱን የቻለ ስለሆነ አንጨምርበትም። ራይት እናረጋለን ማለት ነው። ያው እንደምታዩት ነው። ከዛ በኋላ ፊል እናረግና ድራግ እናረጋለን ማለት ነው። ይሄው እንደምታዩት ነው። ድራግ ካረግን በኋላ ምንድነው ያደርገልን ማለት ነው? አስቀመጠልን ማለት ነው። አቨሬጁን እንዲህ ከሰራን በኋላ አሁን የምቀረን ምንድነው? ራንክ ነው። ስንተኛ ደረጃ እንዳወጡ የምናስቀምጥበት ነው። አንደኛው ስንተኛ እንዳወጣ፣ ሁለተኛው እንደዛ አድርገን የምናስቀምጥበት ራንክ ነው ማለት ነው። በዚህ በአቨሬጃቸው ወይንም በቶታላቸው ተንተርሰን ማለት ነው። ስለዚህ ራንክንም እንደ አቨሬጅ እና ቶታል ልክ እዚህ ጋር እንገባና ኤፍ ኦፍ ኤክስን እንጫናታለን። ስለዚህ እዚህ ውስጥ ስለሌለ ኦል ውስጥ እንገባለን። ከዛ በኋላ አርጋ ነው የምንሄደው። አረጋ ያው እዚች ጋር አርን ትነካላችሁ። ከዛ በኋላ ራንክ የምለውን እንፈልጋለን። ራንክ ያው እዚች ጋር እንደምታዩት ነው ራንክ። እሱን ትነካላችሁ። እሱን ከነካችሁ በኋላ ምንድነው የምናደርገው? ራንክን ምን ላይ ተንተርሰን ነው የምንሰራው? ቶታል ወይንም አቨሬጅ ላይ ነው። ከሁለቱም ከቶታልም መስራት እንችላለን፣ ከአቨሬጅም መስራት እንችላለን ማለት ነው። እንዴት ከሁለቱ ተመሳሳይ እንደምንመጣ እናያለን ማለት ነው። እዚህ ጋር ከቶታል ስንሰራ እና ከአቨሬጅ ስንሰራ የተለያየ ማርክ ነው ተመሳሳይ ነው የምሰጠን የሚለው እናያለን በዚሁ ማለት ነው። ስለዚህ እስኪ መጀመሪያ ከቶታል እንስራ። ለመጀመሪያ ምንድነው የምንሰጠው? የመጀመሪያውን ልጅ ቶታል እንሰጠዋለን። ከዛ በኋላ እቺኛውን ነገር ካስገባን በኋላ አሁንም ደግሞ ምንድነው የምናደርገው? የመጀመሪያው ልጅ ቶታል ድምር ማለት ነው። ድምር ካስገባን በኋላ እዚች ጋር እቺ ምልክት ነው የምናስገባት። እቺ ምልክት ካስገባን በኋላ የመጨረሻውን ልጅ ድምር ነው የምናስገባው። የመጨረሻውን ልጅ ድምር ነው የምናስገባው። ይሄንን ብቻ አስገብተን ራይት አናደርገውም። አሁን ይሄንን እንዴት ነው የምናደርገው? እንቀይረዋለን ማለት ነው። እንዴት ነው የምንቀይረው? እዚች ጋር ስንጫነው ምንድነው ስንጫነው ያሳየናል ማለት ነው። ይሄ ዶላር ምልክቱ ከሁለቱም መሀል መግባት አለበት። ዶላር ምልክት ካልገባ አይሰራልንም ማለት ነው። እንደዚህ አስገባ ነው። በጣም ጥሩ። ከዛ ይሄንንም ድራግ እናደርግና እንደዚህ እንቀይራለን ማለት ነው። ዶላር አሁን ገብቶልናል ማለት ነው። በጣም ጥሩ። ስለዚህ እቺን እናጠፋለን። አሁን ጨርሰናል። ስለዚህ አሁን ምንድነው የምናደርገው? ራይት ነው የምናደርገው። አያችሁ? ሁለተኛ ከዛ በኋላ ፊል ማድረግ ነው ከኛ የምንጠብቀው። ፊል ስናደርግ እንደዚህ ያመጣለን። ሶስተኛ አያችሁ? እዚች ጋር
እዚች ጋር ሁለት ልጆች ሶስተኛ ነው የወጡት። 1 2 3 3 ለምንድን ነው ሶስተኛ የወጡት? ይኸው እንደምታዩት ነው 257 አንደኛው 257 እዚህ ጋር እኩል ነው ያመጡት 85.66 85.66 ነው ያመጡት። ስለዚህ ደረጃቸው ምን ሆነ? እኩል ሆነ ማለት ነው። ስለዚህ አሁን ምንድነው የምናደርገው? በአቨሬጅ ላይ ተንተርሰን ደግሞ እንዴት እኩል እንደሚመጡ እናያለን። እኩል ካልመጡ እንትናችን ኤረር አለበት ማለት ነው። እነዚህ አሁን በቶታል እንደሰራ ነው በአቨሬጅ ሰርተን እኩል ማይመጡ ሁለቱ እኩል ማይወጡ ወይ ደግሞ ሌላው የሚቀያየር ነገር ካለ ትክክል አይደለም ማለት ነው። ስለዚህ በአቨሬጅ ላይ ተንተርሰን እንሰራለን ማለት ነው። ያው ኤፍ ኦፍ ኤክስ እንነካለን። እዚህ ጋር ኤፍ ኦፍ ኤክስ ያው አሁን ተጠቅመን ስለሆነ ሪሰንትሊ ዩዝድ ውስጥ ይገባል ማለት ነው ራንካችን። ስለዚህ ራንካችን እንጫናለን። ከዛ በኋላ ምንድነው የምናደርገው? ከአቨሬጅ ስለሆነ የምንሰራው መጀመሪያ አቨሬጁን እንናደርጋለን፣ እንነካዋለን። ከነካም በኋላ እችኛዋን እናስገባታለን። ካስገባናት በኋላ ምንድነው የምናደርገው? የመጀመሪያውን ልጅ አቨሬጅ እንደገና የመጨረሻውን ልጅ አቨሬጅ ነው የምንሰጠው። ከሰጠን በኋላ እችን እንጥረግና ይሄን እናስገባለን። ከዛ በኋላ እንደመጀመሪያው ይሄንን ወደ ዶላር ሳይን መቀየር ነው ማለት ዶላር ሳይን እናደርጋለን። አሁን በኮምፒውተር ቢሆን ይሄንን በጣም በእርግጥ ቀላል ነው። ለምን ኤፍ ፎርን ብቻ እንትን መጫን ነው። ከዛ በኋላ ወደ ዶላር መቀየር ብንፈልግ ኤፍ ፎርን ብቻ ነው የምንጫነው። እንደገና ቲክ አናደርግም ማለት ነው። ኮምፒውተር ላይ በቀላሉ እንሰራለን። ያው የመስራት እንትኑ በጣም የተለያየ በሆነም በዚህም በጣም መስራት እንችላለን ማለት ነው። በጣም ጥሩ። ያው ሁለተኛ የመጀመሪያው እንደመጀመሪያው ማለት ነው። ከዛ በኋላ ድረግ ስናደርግ ፊል ስናደርግ ይሄንን እንዲመጣለን አያችሁ አይደል? መጀመሪያ ላይ በቶታል ሰርተን ይሄንን ነው ራንክ ነው ያመጣለን። ይሄንን ራንክ ነው ያመጣለን። አቨሬጅም ያው እንደምታዩት በዚህ ስንሰራ በአቨሬጅም ስንሰራ ይሄ የመጨረሻው ልጅ አንደኛ፣ ከዛ የመጀመሪያው ሁለተኛ፣ ሶስተኛ ደግሞ ሁለት ልጆች ነበሩ ቅድምም፣ አሁን ሁለት ልጆች ናቸው ማለት ነው። እንዲህ ከሰራ ነው በኋላ ደግሞ ምንድነው ሴቭ ማድረግ ብቻ ነው። ሴቭ ያው እዚህ ጋር መጫንና ከዛ የሆነ ቦታ ላይ ሴቭ የምለውን መንካት ሴቭ ማድረግ ነው። ከዛ በኋላ ሴቭ ማድረግ ነው። እንደዚህ ሴቭ ካረግነው በኋላ ደግሞ ኢቭን ልጆቹን እንትኖቹን መጨመር ምናምን አሁን ለምሳሌ ማለት ነው እዚህ ጋር ሮ መጨመር ብንፈልግ ኢንሰርት ሮ የምለውን እንነካለን። አያችሁ ሮ ይጨምርልናል ማለት ነው። እንደገና ኢንሰርት ሮ ብናረግ እዚህ ጋር ዲሊት ማድረግ ብንፈልግ ዲሊት ማድረግ ብቻ ነው። አሁን ለምሳሌ አንዱን ከዚህ መሃል ተሳስተን የሆነ ሮ የማይሆን ነገር ብገባለን እዚች ጋር ልክ ሮው እንጫንና ምንድነው የምናደርገው? ዲሊት ሮ ነው የምናደርገው። አሁን ዲሊት አጋጣሚ ደግሞ ሳናውቀው ዲሊት ካደረግነው ምንድነው እዚህ ጋር አንዱ ምልክቷን ብቻ መጫንና ከዛ መመለስ ነው። ከዛ በኋላ እንደገና ከፈለግን ደግሞ እንትናችንን ሌላ ኮሎመን ማስገባት ብንፈልግ ኢንሰርት ኮሎመን ነው እንደመጀመሪያው ኢንሰርት ነው የምናደርገው። ከዛ በኋላ እቺኛውን ራሱ ዲሊት እያደረግን እንትን ማድረግ ነው ማለት ነው። መጠቀም እንችላለን እንደፈለግን እየቀያየርነው። ምንም ኮምፒውተር እና ዴስክቶፕ ሳያስፈልገን ምን ማድረግ እንችላለን? በስልካችን በቀላሉ ማለት ነው እጃችን ላይ በያዝነው ስልካችን የተለያየ በጣም ብዙ ስራ ልንሰራ እንችላለን። ያው ብዙዎቻችን ስለማናውቀው ብቻ ይዘን እንሄዳለን እንጂ ያው አያችሁ አሁን ለምሳሌ ይሄንን ድረግ አድርገን ይሄን ማስፋት ብንፈልግ እንደፈለግን እንዲህ ማስፋት እንችላለን ማለት ነው። እንደፈለግነው ማንቀሳቀስ እንችላለን። እንዲህ ማስፋት ብንፈልግ እንደፈለግነው ማንቀሳቀስ እንችላለን ማለት ነው። እንደፈለጋችሁት አርግታችሁ ማንቀሳቀስ ትችላላችሁ ማለት ነው። ስለዚህ እጃችን ባለው ስልክ ብዙ ነገር ተጠቅመን መስራት እንችላለን። ለዛሬ ይዤላችሁ የመጣሁኝ እንዴት አድርገን የልጆችን ቶታል ግሬድ እና አቨሬጅ እንደውም ራንክ እንዴት መስራት እንደምንችል ሊያሳያችሁ ነበር። ያው አውቄ ሳይሆን ያው ትንሽዬ ከማውቀው ነገር ሼር ላድርግላችሁ ሜቢ ሊጠቅማችሁ ይችላል በማለት ነው። ስለዚህ ቪዲዮውን ሰብስክራይብ ቻናሌን ሰብስክራይብ ቪዲዮውን ላይክ በማድረግ እንድታበረታቱኝ ጠይቃችኋለሁ። ያስቀየምኳችሁ ነገር ካለ ይቅርታ እላችኋለሁ። ደህና ሁኑ።